Hello, Dinachu, Salamachu, Salamachu, Zitiva, Uluaman, and Dinachu. Okay, Zari, and let's take up to the tutorial in the support. Okay, Zari, Minumaro, computer actually, the laptop, desktop computer, and the campasat. ራማችን ስንቀየር ወይ ከመቀየራችን በፊት ማወቅ ያለብን ነገሮች ናቸው ማለት ነው እና በጣም አሪፍ ነገር ነው ማለት ነው ስለዚህ ራማችን DDR3 ነው ወይስ DDR4 ነው አንድ ይሄንን አያደል ማለት ነው ሌላ ምን ነው እንደው ካፓሲቲ ወይ ደግሞ ፍሪኩዌንሲ ስፒዱን ምን አያደል ማለት ነው እና የኮምፒውተራችን የራማችን ካፓሲቲ እና ፍሪኩዌንሲ ስፒዱን እንዴት ነው የምናውቀው የሚለው ሁለት ኦፕሽን አለ ማለት ነው አንደኛው ኦፕሽን ምን ነው እንደው እዚህ ታስክ ማናጀር ላይ ገብተን እንዴ ነው ምናው ሁለተኛ ነገር ደግሞ ኮማንድ ፕሮምፕት ተጠቅመን ያመረቱን ካምፓኒ ፋብሪካው ማን እንዳመረቱን አብረና ገን ማለት ነው ስለዚህ ከቢኒ ኢንፎቴክ ነው ሰብስክራይብ ላይክ አድርጉ ማለት ነው እና ያወቅነውን ሼር እናደርጋለን ማለት ነው ስለዚህ አሪፍ ነገር ነው ማወቅ ያለባችሁ ወሳኝ ኮርስ ነው ማለት ነው እና ኦኬ እና ማድረግ ያለብን ኦኬ እና አንድ ዴስክቶፕያችን ወይ ኮምፒውተራችን ላይ መጀመሪያ እንገባለን ማለት ነው የስ እንገባ ታስክ ማናጀር ላይ እንገባለን ዊንዶው ቴን ካላችሁ በቀላሉ ማወቅ ትችላላችሁ ማለት ነው ስለዚህ ኦኬ አሁን እዚህ ላይ ሜሞሪ እንላለ እዚህ ላይ እንገባለን አንደኛው ሽ ሜሞሪ ላይ ታስክ ማናጀር ላይ ገብተን እናያለን ማለት ነው ሶ ሜሞሪ ላይ አሁን እዚህ ላይ ኦኬ ሜሞሪ እዚህ ላይ አለ ያውን የኒራም ምንድነው ኤጂቢ ነው ማለት ነው እንጠቀምበት ማለት ነው ኦኬ ታይፑ ደግሞ DDR3 ነው ማለት ነው ስለዚህ ገበያ ላይ ለመግዛት ከፈለጋችሁ DDR3 ነው DDR4 ነው የሚሆነው በቀላሉ እዚህ ላይ ማየት ይችላልላችሁ ማለት ነው ስለዚህ AGB ነው DDR3 ነው ማለት ነው ከዚህ ላይ ደግሞ የተጠቀመበት 403 GB የተጠቀመበት እንትን ነው ማለት ነው የተጠቀመበት ነው ማለት ነው ስለዚህ እዚህ ላይ ዲቴል ኢንፎርሜሽን አለ ማለት ነው ሶ እንዲያርገን ቀላሉ ማየት እንችላለን ማለት ነው አንደኛው የሎሽ ነው ማለት ነው ሁለተኛ እንገባው ኦፕሽን ደግሞ ምንድነው እዚች ላይ ኮምፒውተራችን ላይ ዊንዶው 10 ካላችሁ መጀመሪያ ሲኤምዲ ኮማንድ ብላችሁ ራይት ክሊክ አድርጋችሁ ራን አድሬስ ተጥላላችሁ የስ ትላላችሁ ካላችሁ ማለት አንደኛ ኦፕሽን ይላል ማለት ነው ስለዚህ ዚሮ ክሊክና ምንድነው የምንለው ማለት ነው ኦኬ አንደኛ ይሄን ካይለን ኦኬ ከዛ ለበከታል እዚህ ላይ እንጽፋለን ማለት ነው ስለዚህ wmic memory chip gate devicelocator manufacturer ሚላለ በቀላሉ ይሄን ያመረቱን ካምፓኒ በቀላሉ ማየት እንችላለን ማለት ነው ስለዚህ ይሄንን ምን እናረጋለን ማለት ነው እዚህ ላይ ይሄን ያመረቱን ካምፓኒ እቺን ኮፒ እናረጋታለን ይሄንን ማለት ነው ማን እንደሆነ ካምፓኒ በቀላሉ ጎግል ሰርች ማድረግ እንችላለን ማለት ነው ኦኬ ማጀም ይሄን ካረግን በኋላ ቀላል ነው ጎግል እንገባለን ማለት ነው ኦኬ ኦኬ ሰርች ማድረጋለን ኦኬ ስለዚህ ይሄን ካምፓኒ ያመረተው አፕል ነው ማለት ነው በቀላሉ ለዚህ ኮማንድ እየተጠቅመን ያመረተውን ካምፓኒ በቀላሉ አፕል ነው ማለት ነው ስለዚህ የኮምፒውተራችን እንዳለ ይነግረናል አይማክ ነው አይማክ ነው AGB ነው ያመረቱ ካምፓኒ ደግሞ እዚህ ላይ እንደምታዩት አፕል ነው ማለት ነው ሶ በቀላሉ እንደዚህ ተጠቅመን ማየት እንችላለን ማለት ነው ስለዚህ አንድ ታስክ ማናጀር ላይ ነው ሁለተኛ ነገር ደግሞ ኮማንድ ፕሮምፕት ነው ማለት ነው ስለዚህ ኮማንድ ፕሮምፕት አለ ከታች ላይ ሊንኩን አስቀምጥላችኋለሁ ማለት ነው ሰብስክራይብ ላይክ ኮሜንት አድርጉ የዛሬው ክላስ ይሄን ይመስላል እኛ ያወቅነውን ሼር እናደርጋለን እናመሰግናለን ቴክ